ይህ የአዲስ 1879 የጸሐፊያን ማስታወሻ ዝግጅታችን ነው። በዛሬው የአዲስ 1879 የማስታወሻ ዝግጅታችን ዲያቆን ተረፈ ወርቁ አጤ ምኒልክ የጦር አውደ ግንባር ጀግና ብቻ ሳይሆኑ የይቅርታም ጀግና ናቸው ሲል ያሰፈረውን ጽሑፍ እንመለከታለን። በንጉሠ ነገሥት አጼ ዮሐንስ አራተኛ ስር የነበሩት የሸዋው ንጉሥ ምኒልክና የጎጃሙ ንጉሥ ተክለ ሃይማኖት በ1874 ዓ.ም ግንቦት 30 ቀን በእምባቦ ሜዳ ላይ ከባድ ጦርነት እንዳደረጉ የታሪክ ድርሳናት ያወሳሉ። በንጉሥ ተክለ ሃይማኖትና በንጉሥ ምኒልክ መካከል በገብርልኝ አልገብርልህም ጋር ተያይዞ እነዚህ ሁለቱ ነገሥታት በእምባቦ ሜዳ ከሁለቱም በኩል በርካታ ሰራዊት የተሳተፈበትና እጅግ ደም ያፋሰሰ ጦርነት አካሂደው ነበር። በጦርነቱም የንጉሥ ምኒልክ ኃይል ስላየለ የንጉሥ ተክለ ሃይማኖት ጦር የማታ ማታ ተፈታና ተሸነፈ። በጦርነቱም ንጉሥ ተክለ ሃይማኖት ቆስለው ተማረኩ። ንጉሥ ምኒልክም ለተሸነፈው የጎጃም ሰራዊት ምህረት አድርገው አባይን አሻግረው ሸኙት። ከንጉሴ አልለይም ያለውን የንጉሥ ተክለ ሃይማኖት ሰራዊት ደግሞ አጤ ምኒልክ ተከተለይ ብለው ወደ መናገሻ ከተማቸው ወደ እንጦጦ ጉዞ ጀመሩ። ንጉሥ ምኒልክ ምርኮኛውን ንጉሥ ተክለ ሃይማኖትን በአልጋ ሸክመው ቀስ እያሉ ጉዞአቸውን ሰኔ 5 ቀን 1874 ዓ.ም ጀምረው ሰኔ 19 ቀን እንጦጦ ደረሱ። ምኒልክም ምርኮኛውን ተክለ ሃይማኖትን እንደ ወንድም እንጂ እንደ ባለጋራና ጠላት ሳያዋቸው በወንድማዊ ፍቅር፣ ትህትናና ርኅራሄ ቁስላቸውን እያጠቡ ሐኪም አስመጥተው ማሳከም፣ ጠቦት አርደው እየመገቡ እንዲድኑ አደረጉ። ንጉሥ ተክለ ሃይማኖት ከዳኑም በኋላ አንድ ቀን ንጉሥ ምኒልክ ታላቅ ግብር አገቡ። በዚህ ግብር ንጉሥ ተክለ ሃይማኖትና ወታደሮቻቸው የሸዋ ታላላቅ መኳንንትና መሳፍ ፍንት በታደሙበት ግብር ላይ ንጉሥ ምኒልክ ለንጉሥ ተክለ ሃይማኖት አንድ ጥያቄ በቀልድ እያዋዙ አቀረቡላቸው። እንዲህ ሲሉ ጠየቋቸው። እኔ ማርኬ እንደዚህ አንቀባርሬ ያስቀመጥኩ እንደው የሆነ ሱነና አንተ ማርከኝ ቢሆን ኖሮ ምን ታደርገኝ ነበር ብሎ ጠየቋቸው። የጎጃሙ ምርኮኛ ንጉሥ ተክለ ሃይማኖትም ጌታዬ አያስዋሹኝማ፣ እኔማ ብሆን ኖሮ የማረኮ ቆራርጭ ነበር ለአሞራ የምጥለው ብለው ሲመልሱ በግብር አዳራሹ ታላቅ ሳቅ ሆነ። አጤ ምኒልክን በመቀጠል ታዲያ የሚሻለው ያንተ ነው ወይስ የኔ ቢሏቸው ሲያሸንፉ ለተሸነፈ መራራት ይቅርታ ማድረግ አግባብ ነው እንጂ ጌታዬ በማለት ንጉሥ ተክለ ሃይማኖት የአጤ ምኒልክን ርኅራሄና በጎ ተግባር ማወደሳቸው በታሪክ ድርሳናት ተጽፎ ይገኛል። ንጉሥ ተክለ ሃይማኖት በአጤ ምኒልክ ደግነትና ርኅራሄ በእጅጉ ተነክተው ነበር። እንደውም አንድ ቀን አጤ ምኒልክ ራሳቸው ምርኮኛውን ተክለ ሃይማኖትን ቁስላቸውን ሲያጥቡላቸውና በፍቅር ሲንከባከቧቸው ሳለ ምርኮኛው ንጉሥ ተክለ ሃይማኖት ልባቸው እጅጉን ተነክቶ የወጋው እኔን ቁስሌን እንዴት ያጥቡኛል? እረ ይተው ጌታዬ፣ እንደው ማን ብዬ ልጥራው? እንደውም እየለበለው ይሆን ብለው መናገራቸው ይነገርላቸዋል። አጼ ምኒልክ ባላጋራቸውና ተፋላሚያቸው ለሆኑት ለምርኮኛው ንጉሥ ተክለ ሃይማኖት ከልባቸው ይቅርታ ማድረጋቸው በኢትዮጵያውያን በሕዝቦች መካከል እርቅና ሰላም እንዲወርድ አድርጓል። ያም ብቻ ሳይሆን አጼ ምኒልክ ወንድማዊ የሆነ ፍቅራቸውንና ይቅርታቸውን ያለ ስስት ባላጋራቸው ለሆኑት ሰው በማካፈል የጥላቻና የቂም በቀል እርም እንዲነቀል በኢትዮጵያዊነት ትሑት መንፈስ የፍቅር መሥዋዕትነት ከፍለዋል።
ዳግማዊ አጤ ምኒልክ የጦር ግንባር ጀግና ብቻ ሳይሆኑ የይቅርታና የፍቅር ጀግናም ናቸው። ከሀገር ውስጥ ባላጋሮቻቸው ጀምሮ እስከ ኢጣሊያን የጦር ምርኮኞችና የታሪክ ጻፊዎች ይህን የአጤ ምኒልክን የይቅርታ ጀግንነት ታላቅ ስብዕና አስመልክተው በስፋት ጽፈዋል ብለዋል ዲያቆን ተረፈ ወርቁ። እንደ መውጫ ብሎም በህዝባቸው ዘንድ ታላቁ ነፍስ በመባል የሚሞካሹት የህንድ የነጻነት አባት የሆኑት ማህተመ ጋንዲ ይቅርታ ወይም ይቅርባይነት የመንፈሰ ጠንካሮችና የጀግኖች ባህሪ ነው። ደካማዎችና ፈሪ ሰዎች ይቅር ለማለት አይችሉምና ብለዋል። ኢትዮጵያውያን አበው እርቅን የፈለገ ንጉስ ገበሬ ያስታርቀዋል፣ እርቅን ያልፈለገ ገበሬ ንጉስም ቢሆን አያስታርቀውም ብለዋል በማለት ዲያቆን ተረፈ ወርቁ ዳግማዊ አጤ ምኒልክ የጦር ግንባር ጀግና ብቻ ሳይሆኑ የይቅርታና የፍቅር ጀግና መሆናቸውን የጻፈውን ማስታወሻ እንዲህ አቀረብን። ውድ ቤተሰቦቻችን በወዳጅነትን ቀጥል፣ በአብሮነትን ዝለቅ፣ ታሪካችንን ያወቀን ትውልድ ተሻጋሪ ታሪክን ስራ። ይህ ነው ሀገርን ወገንን የሚያኮራ ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብና መሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትሹ መልካሙንም ያዙ። አዲስ 1877